ሰላም በዛሬ ቪዲዮአችን ላይ እንዴት የተለያዩ ኮምፒውተሮችን በአንድ ኪቦርድ እና በአንድ ማውዝ ብቻ እንዴት መጠቀም እንደምንችል እናያለን። ስለዚህ ማንኛውም ኮምፒውተሮቻችን ብዙ ማውዝ እና ብዙ ኪቦርድ መግዛት ሳያስፈልጋችሁ ጀስት በአንድ ኪቦርድ እና በአንድ ማውዝ ብቻ ሁሉንም መቆጣጠር ትችላላችሁ ማለት ነው። አብራችሁን ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። ስለዚህ ቪዲዮን ከመጀመራችን በፊት ይሄን ቪዲዮ ተወዱታላችሁ። ስለዚህ ላይክ ማድረጋችሁን አትርሱ። ከታች እንዲሁም ደግሞ አዲስ ከሆናችሁ ለግዕዝ ቴክ አዲስ ከሆናችሁ ሰብስክራይብ በሉ። ከዛን ይሄ አዳዲስ ቪዲዮዎቻችሁ በመለቀቅ ጊዜ እንዲደርሳችሁ ከፈለጋችሁ የደወል ምልክቱን አነክታችሁ ኦንላይን ማድረጋችሁን አትርሱ። ስለዚህ እንደምታዩት ሁለት ኮምፒውተሮች አሉ እዚህ ጋር ይሄኛው ግዕዝ ቴክ ሎጎ ያለው ኮምፒውተር እና በዚህ በኩል ደግሞ የዊንዶውስ ዌልፔፐር ያለው ሁለት ኮምፒውተሮች አሉ ማለት ነው። ስለዚህ እነዚህን ኮምፒውተሮች ነው የምናገናኘው በአንድ ኪቦርድ ብቻ የምንጠቀመው ማለት ነው። ለአሁኑ እንደምታዩት እዚህ ጋር የራሴ ኪቦርድ ማውዝ አለ፣ እዚህ ጋርም ሌላ ማውዝ አለ። ሁለቱም የራሳቸው ኪቦርዶች አሉ ማለት ነው። ግን እንዴት እነዚህን በአንድ ማውዝ ብቻ መጠቀም እንደምንችል ያለው ማለት ነው። ይሄን ለማድረግ የሚያስፈልገው የኮኔክሽን ያስፈልጋል በሁለቱ መካከል ግዴታ ነው ኮኔክሽን። ይሄም ማለት ዋይፋይ ኮኔክሽን ወይም ደግሞ በኬብል መገናኘት አለበት። ዋይፋይ ካላችሁ ደግሞ ጀስት በዋይፋዩ ሁለቱን ማገናኘት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እንደምታዩት እኔ የተገናኘሁት እዚህ ጋር አሁን በኬብል ነው ከራውተሩ ጋር። እዚህ ጋር ይሄኛው ኮምፒውተር ደግሞ የተገናኘው በዋይፋይ ነው ማለት ነው። ግን እንደምታዩት ሁለቱም ተመሳሳይ ኮኔክሽን ላይ ናቸው። እዚህ ጋር እንደምታዩት ዜንደር 2020 ላይ ነው። ይሄኛውም እዚህ ጋር እንደምታዩት ዜንደር 2020 ዋይፋይ ላይ ነው። ይሄኛው ዋይፋይ ይሄኛው ኬብል። እናንተ ሁለቱም ዋይፋይ ቢሆን ችግር የለውም። ጀስት ተመሳሳይ ኮኔክሽን ላይ መሆን አለባቸው ማለት ነው። ስለዚህ ይሄንን ለማድረግ የሚያስፈልገን ሶፍትዌር አለ። ይሄ ሶፍትዌር ሼር ማውዝ ይባላል ማለት ነው። ስለዚህ ሼር ማውዝ ብላችሁ ጎግል ላይ ሰርች ታደርጋላችሁ። ሼር ማውዝ ስትሉ የመጀመሪያው እዚህ ጋር ይመጣላችሁ ሼር ማውዝ ኪቦርድ የሚል አለ። እሱን ታነኩታላችሁ። ወይም ደግሞ sharemouze.com የሚል sharemouze.com የሚል ሳይት ላይ ተገባላችሁ። ሳይቱ እንደዚህ አይነት ነው። እንደምታዩት እዚህ ጋር ራሱ የሚያሳያችሁ ሁለት ኮምፒውተሮችን በአንድ ማውዝ የተጠቀመ ዴሞ ቪዲዮ አለ። እሱን ማየት ትችላላችሁ ከፈለጋችሁ። እዚህ ጋር ደግሞ ሌሎች የሰጡትን ኮሜንቶች ማንበብ ትችላላችሁ። እንዲሁም ይሄ ሶፍትዌር ፕሮ ቨርዥን የምትገዙ ከሆነ ከአንድ ኮምፒውተር ላይ ወደ ሌላ ኮምፒውተር ድራግ ኤንድ ድሮፕ ማድረግ ትችላላችሁ። እንዲሁም ከአንድ ኮምፒውተር ላይ ኮንትሮል ሲ ነክታችሁ ኮፒ አድርጋችሁ ሌላኛው ኮምፒውተር ላይ ፔስት ማድረግ ትችላላችሁ። እንዲሁም ደስ የሚለው ነገር ደግሞ የማክም ቨርዥን የዊንዶውም ቨርዥን ስላለው አንድ ማክ እና የአንድ ዊንዶው ፒሲ ካላችሁ ከዊንዶው ፒሲ እና ማክ ፒሲውን በአንድ ኪቦርድ እና ማውዝ መጠቀም ትችላላችሁ ማለት ነው። ስለዚህ በአንድ ኪቦርድ ሁለቱንም ማኩንም ዊንዶውን መጠቀም ትችላላችሁ ማለት ነው። ስለዚህ ዳውንሎድ ለማድረግ እዚህ ጋር ከላይ ዳውንሎድ የሚል አለ። እሱ ትሄዱና እሱ ጋር ዳውንሎድ ሼር ማውዝ የሚለውን ተነኩታላችሁ። ከዛ እንደዚህ አይነት ይመጣላችኋል። ከዛን እዚህ ጋር እንደነገር አይ አክሴፕት የምትለዋን እዚች ጋር ያለችዋን ቼክ ቦክስ እንኳት። ከዛ እንደነገርኳችሁ ለዊንዶውና ለማክ ቨርዥን ያስመረጣችኋል። እኔ ጀስት ሁለቱም ጋር ነው የምታዩት ዊንዶው ኮምፒውተሮች ስለሆነ ጀስት ዊንዶውን ዳውንሎድ አድርጋለሁ። ከፈለጋችሁ ደግሞ እዚህ ጋር ቤታ ቨርዥን ወጥቷል። ቨርዥን 6 ቤታ ጀስት ትራያል ቨርዥን ወጥቷል። መሞከር ትችላላችሁ። ቤታ ቨርዥኑን ስታወርዱ ለ30 ደቂቃ እዚህ ጋር እንደምትሉ ለ30 ደቂቃ ፔድ ወይም ደግሞ ፕሮ ቨርዥን ላይ ያሉትን አገልግሎቶች ለ30 ደቂቃ እንድትጠቀሙ ያደርጋችኋል። ቤታ ቨርዥን ዳውንሎድ ስታደርጉ ማለት ነው። ጀስት እናንተ አወርዳችሁ ሞክሩት። ግን እኛ ቋሚው ይሄኛው ነው ማለት ነው። ጀስት ይሄኛውን ብታወርዱት ይሆናል ለ30 ደቂቃ ብቻ ነው ጀስት ፕሮ ቨርዥን ነው እንጂ ተመሳሳይ ናቸው። ጀስት ይሄኛው አፕዴት ነው። እንደውም ይሄን ብታወርዱ ይሻላል። ጀስት ቤታ ቨርዥን ስለሆነ እሱን ትተን ጀስት አሁን ስቴብል ቨርዥኑን ይሄኛውን አወርደዋለሁ ማለት ነው። ስለዚህ ዊንዶውስ ዳውንሎድ የሚለውን ነካዋለሁ። ከዛ እንደምታዩት ዳውንሎድ ይጀምራል ማለት ነው። እኔ ዳውንሎድ ስላደረኩት ነው የሚጠይቀኝ። እናንተ ዳውንሎድ ማድረግ ትችላላችሁ ማለት ነው። እዚህ ጋር ሌላው ሲስተም ሪኳየርመንቶች ነው። ሲስተም ሪኳየርመንቱን እንደምታዩት እዚህ ጋር ሚኒመም ሁለት ኮምፒውተሮች ያስፈልጋቸዋል ማለት ነው። ይሄን ሼር ማውዝ ምክንያቱም ሼር ስለሆነ በአንድ ማውዝ ሁለት ለመጠቀም ግዴታ ሚኒመም ሁለት ያስፈልጋቸዋል። እንዲሁም ደግሞ እያንዳንዱ ኮምፒውተሮች የራሳቸው ሞኒተር ያስፈልጋቸዋል። እንዲሁም ደግሞ ኮኔክሽን እንደነገርኳችሁ ሁሉም ኮምፒውተሮች በአንድ አይነት ሎካል ኔትወርክ ላይ ሊሆኑ ይገባል ማለት ነው። ስለዚህ እኔ ዳውንሎድ አድርጌዋለሁ፣ እሱን ጭነዋለሁ። ስለዚህ ይኸውና እኔ ዳውንሎድ ያደረኩትን እዚህ ዴስክቶፕ ላይ ያስቀመጥኩት። ስለዚህ እሱን ከፍተዋለሁ። እንደምታዩት 7 ሜጋባይት ነች። yes ከዛን ጀስት ሴትአፕ ይመጣላችኋል ማለት ነው። ዊዛርዱ ከዛን ኔክስት ትላላችሁ። ከዛን ይጭናል ማለት ነው። ከዛን እንደጨረሰ ያነጋራችኋል። ከዛን ፊኒሽ ትላላችሁ ማለት ነው። ከዛን እዚህኛው ጋር ከጭኜ ከጨረስኩ በኋላ እንደምታዩት እዚች ጋር ትንሽ ሪፍሬሽ አድርጉትና ራሱ ይመጣል።
እንደምታዩት የማውዝ ምልክት ይመጣለች እዚህ ጋር እንደምታዩት ሼር ማውዝ ትላለች። ከዛን ምንድነው ዌቲንግ ፎር ክላይንት ፎር አዘር ክላይንት ነው የሚለው ማለት ነው። ስለዚህ እዚህኛው ኮምፒውተር ላይ ያለውን ጨርሰናል። አሁን ደግሞ እዚህኛው ኮምፒውተር ላይ ገብተን ደግሞ ነው እዚህኛው ኮምፒውተር ላይ ዊንዶውስ ምልክት ያለው ኮምፒውተር ላይ እሱ ላይ እንጭነዋለን ማለት ነው። ስለዚህ ከዛ ወደዛ ስትወስዱ ከፈለጋችሁ ጀስት የቅድሙ ሳይት ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ኦር ደግሞ ጀስት በፍላሽ ወይ በሌላ ነገር መውሰድ ትችላላችሁ ማለት ነው። እዚህኛው ጋር እኔ ወስጄ አዘጋጅቼዋለሁ ይሆናል አለ። ስለዚህ እሱን እንጭነዋለን ማለት ነው። እዚህኛው ላይ ጨርሷል። ከዛን ፊኒሽ ትሉታላችሁ። ከዛን ትንሽ ጠብቁትና ሪፍሬሽ ታደርጉት እዚህ ጋር ትመጣለች የማውዝ ምልክቷ። እንደምታዩት እዚህኛው ኮምፒውተር ላይ started another computer and connected ብሏል። ሌላ ኮምፒውተር አግኝቻለሁ ኮኔክት አድርጌዋለሁ የሚለው I have found ነው የሚለው። ጀስት ስታዩት እዚህ ጋር እንደምታዩት ይመጣል ማለት ነው የሴቲንግ እዚህ ጋር እንደምታዩት እቺና የማውዝ ምልክት ራይት ምልክት አላት። ምንድነው የሚለው የሚነበብላችሁ ከሆነ two computers are connected with total two display connected ነው የሚለው። እዚህ ጋር አሁን እዚህኛው ኮምፒውተር ላይ ትመርጣላችሁ ማለት ነው። እንደዚህ ጀስት ራሱ ይመጣላችሁ ከሆነ እንደዚህ ይሆናል። እንደምታዩት ዴስክቶፕ አንደኛው እንደዚህ የቆመ ዴስክቶፕ እና አንድ ደግሞ እንደዚህ አይነት ዴስክቶፕ አለ ይላችኋል። ዴስክቶፕ ቦታውን መቀየር ትችላላችሁ። እዚህ ጋር መቀየሩን ችግሩን እና ጥቅሙን አሳያችኋለሁ በኋላ። አሁን ግን እንደምታዩት መሃል ላይ ትሆንና ሁለቱም ያቀማመጣችሁ የዴስክቶፕ አቀማመጦቹ ጋር ታስተካክሉና ጀስት ኦኬ ትሉታላችሁ። ከዛ እንደምታዩት አሁን ማውዜን አሁን ያስቀመጥኩት ዴስክቶፕ በዛ በኩል ስለሆነ ወደዚህ ሳረገው እንደምታዩት በዚህ በኩል ማውዝ ትሄዳለች ማለት ነው። ይሄው እንደምታዩት ማውዙ እዚህ ጋር ነው ያለው። አሁን ወደ ግራ ሳረገው ወደዚህ ይመጣል ማለት ነው። እንደምታዩት ነው። ይሄም የሚሆነው ምክንያት በእንትኑ መሰረት ነው። ለምሳሌ እዚህ ጋር ገብታችሁ ሞኒተር ማኔጀር የሚለውን ስታዩት እዚህ ጋር እንደምታዩት ኤ የሚለው ዴስክቶፑ ይሄኛው እንደሆነ እዚህ ጋር ያሳያችኋል። ኤ ብሎ እዚህ ጋር ኤ ያለው ይሄኛው ነው ማለት ነው። ስለዚህ አሁን ይሄንን ከጎን ስላስቀመጥኩኝ ከኔ ዴስክቶፕ ለምሳሌ እዚህ ዴስክቶፕ ቢን እንደምታዩት ወደ ቀኝ በመሄድበት ጊዜ ነው ወደ ዴስክቶፕ ኤ ማገኘው ማለት ነው። በዛ መሰረት ነው ወደዚህ ሲሄድ እዚህኛው ዴስክቶፕ ላይ መገባው እንደምታዩኝ ማለት ነው። ያው ያዛኛውን ኪቦርድ ማውዝ እንደነቅየዋለሁ። አሁን አንድ ማውዝ ብቻ ነው የተጠቀምኩ ያለሁት ማለት ነው። ስለዚህ ወደዚህ ሲሄድ ይሄኛውን ይነካልኛል ማለት ነው። በዛኛው እሄዳለሁ ማለት ነው። ወደዚህ ስመለስ ደግሞ ይሄኛውን እዚህኛው ላይ መጻፍ እችላለሁ ማለት ነው፣ ወይ ደግሞ መጠቀም እችላለሁ። ግን ለምሳሌ ይሄንን ወደ ታች አድርጌ ኤ ዴስክቶፕ ኤን ከላይ ባረገው ግን እና አሁን እንደምታዩት ወደዚህ በሄድ ምንም ወደዛኛው የሚሄደው ወደዛኛው ኮምፒውተር ምንም የሚሄድ ነገር አይኖርም። ግን አሁን ከላይ ስለሆነ ያለው ቢ ማለት ይሄኛው ኮምፒውተር ነው፣ ኤ ደግሞ ያኛው ኮምፒውተር ስለሆነ ከላይ ስለሆነ ዴስክቶፕ ኤ ከላይ ስለሆነ ያለው ስለዚህ ወደ ላይ ሲሄድ ነው ማገኘው ማለት ነው። ስለዚህ ወደ ላይ ሲሄድ እንደምታዩት በዴስክቶፕ ኤ ላይ ከታች በኩል ትወጣለች ማውዟ እንደምታዩት ማለት ነው። ስለዚህ አሁን ወደ ጎን ብለው እዚህኛው ላይ አይሰራም፣ ወደ ጎን ብለው ወደዚህ ምንም አይሰራም፣ ወደ ላይም ብለው አይሰራም። ዴስክቶፕ ቢን ለማግኘት ደግሞ አሁን ምንም ማድረግ ወደ ታች የምወርደው እንደምታዩት ወደ ታች ሲወርድ ደግሞ እዚህኛው ጋር መጣለው ማለት ነው። ጀስት ኢንተረስቲንግ የሆነ ስታፍ ነው። ስለዚህ እሱን በሱ አድርጋችሁ መጠቀም ትችላላችሁ። ጀስት ሌላ ዴስክቶፕን በቀኝ በኩል ስላስቀመጥኩት እንደዚህ ይሆንና ጀስት ኦኬ እለዋለሁ ማለት ነው። ከዛን እንደዚህ ያረኩ መጠቀም እችላለሁ። ጀስት አሁን ይሄ ማውዝ ነው። ኪቦርድ ደግሞ እንሞክር። ለምሳሌ እዚህ ጋር እንደምታዩት በዚህኛው ኪቦርድ ይሄ ኖርማሊ ራሱ ኪቦርድ ነው። ኖትፓድ ላይ ገብቼ የፈለኩትን ነገር መጻፍ እችላለሁ ማለት ነው። አሁን ይሄኛውን ደግሞ ወደዛኛው ደግሞ ሄደን ይሄው ማውዙን ወሰድኩኝ ወደዛ። ከዛን እዚህኛው ጋር ይሄው በተመሳሳይ ኪቦርድ እየጻፍኩኝ ነው። ኖትፓድ ላይ ገባው እንደምታዩት ነው ማለት ነው። ተመሳሳይ የሆነ ኪቦርድ ላይ ነው ያለሁት ማለት ነው። ስለዚህ በአንድ ኪቦርድ እና በአንድ ማውዝ ሁለቱን ኮምፒውተሮች እየተጠቀምኩ ይገኛሉ ማለት ነው። ይሄው ወደዛ ወስደዋለሁ ጀስት እንደዚህ ማለት ነው። ግን ለእናንተ አሁን ችግሩ ምንድነው? እዚህ ጋር በአንዴ ኮኔክት ላይ ያደርግላችሁ ይችላል። ጀስት ያረጋል። ግን ካላረጋላችሁ ምን ታረጋላችሁ? እዚህ ጋር ትገቡና እቺ የማውዝ ምልክቷ ላይ ራይት ክሊክ አድርጋችሁ ሴቲንግ ውስጥ ትገባላችሁ። ከዛን ሴቲንግ ውስጥ ከገባችሁ በኋላ እንደዚህ አይነት ይመጣላችኋል ማለት ነው። ከዛ በኋላ አሁን ክላይንቱን ነው አሁን እዚህ ጋር ክላይንቱን ፊክስ ማድረግ ነው። እዚህ ክላይንት የሚለው ላይ ትገቡና እንደምታዩት እዚህ ጋር አግኝቶታል። ስትጭኑት ኖርማሊ እዚህ ጋር ይመጣላችኋል። እዚህ ጋር ከመጣ እሱን ደብል ክሊክ አድርጉበት። ካልመጣ ግን ምን ታረጋላችሁ? እዚህኛው ኮምፒውተር ላይ ትገቡና ወይም ደግሞ ዴስክቶፕ እዚህ ቢ ላይ ትገቡና እዚች ጋር ትገባላችሁ። ከዛን የማውዛን ምልክት ራይት ክሊክ አድርጋችሁ ሴቲንግ ውስጥ ትገባላችሁ። ሶስትም ከዛን ሴቲንግ ውስጥ ከገባችሁ በኋላ እዚህ ጋር ክላይንት የምትላለች እሷ ውስጥ ትገባላችሁ። ከዛን እዚህ ጋር ሾው ሎካል አይፒ የሚለውን አድሬስ የሚለውን ተነክታላችሁ ማለት ነው። ስነኩት እዚህ ጋር እንደምታዩት አይፒያችሁን ያሳያችኋል 192.168.1.20። ስለዚህ እሱን ትመጡና እዚህኛው ዴስክቶፕ ላይ ትመጡና
እዚህ ጋር ተጽፉታላችሁ። ከዛን ከጻፋችሁት በኋላ ጀስት ኦኬ ኢንተር ስትነኩት እዚህ ጋር ይመጣል ማለት ነው። ከዛን ላይ ደብል ክሊክ ስታደርጉ ኮኔክት ያደርጋል ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደወዳችሁ ተስፋ አደርጋለሁ። ይሄው እንደምታዩት እየቀያየርኩ በአንድ ማውዝ ሁለቱንም እየተጠቀምኩ እገኛለሁ። ስለዚህ ይሄን ቪዲዮ እንደወዳችሁ ተስፋ አደርጋለሁ። ስለዚህ ላይክ ማድረጋችሁን አትርሱ። የተለያዩ ቪዲዮዎች ለወደፊት እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።